አንተ ግን ምን ኮሽን ትልስክ? እኔ ጉላ ገባ ብዬ ነው። ጠንቋይቱ የጫልቱ ቤት ተቀጥቷል እንዴ? እንደምንም ብለንማ ማውጣት አለብን። እንዴ ብለን ምን እናውጣ? አንዳ ሰመጣለ። ምን? በጣራ ምናምን ገብተን እጇ ምናምን ስርስር አርገን እግሯ ምናምን አስረን ኮንበርጋ ምናምን አስረናት ለምን እንት እናንደ ኳሱን አላውጣው። አንተ ግን እሺ አንተ ግን ምን ልገባ? በቃ እንጣል። አንተ አንደኛ ነህ። ልጅ ዋንነት እና የታመት መጣልጃለች አረባ ከዝም ብላ ነው አውቃኑ አሬን ነገር አርጋ ቢሆን ማታጠብ አሽጂን በደምሽው እኔ ሳልግ እንደተካበዘው ዲ በረኛ ምን ነው ፈልገው አይ ደሞ እንደ መንግስት ወርቁ አጥቂ ምን ነው ፈልገው እኔ ምናምን ማድግ ምናምን አይመስለኝም ነው ከልጅነት የጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅ። እኔም በሰዎች ጨክኝ አላቅ። ይመስለኛል እድለኛ ሳልሆን አልቀርም። ሳምንቱ በአስቂኝ በአናዳጅ እንዲሁም በሚያስገርሙ ገጠመኞች የተሞላ ነበር። ካከረይ እስካብሮ አደጎቼ ከወደድኳት ልጅ ወንድም እስካለቀይ ገጠመኞቼ የማይታመኑ ነበሩ። ለምን ከሚብሷል ጀምርላችሁ። በዚህ ነኝ በቃ ዝጋረው። እሺ እኛ በዚህ ምናምን ምናምን እሺ ከታ እግዚአብሔር ይስጥልኝ ነፍሴ። ቴንክ ዩ በጣም እግዚአብሔር ይስጥልኝ። ደህና ደሩ ጋሻዬ። ድሮ ጋሻዬ ጋሻዬ ይባላሉ። አከራዬ ናቸው። እኔን መቀስቀስ ስራቸው አርገውታል። ጭራሽ አራት ቀን ክራይ ሳትከፍል መብራት እያበራ ማድረግ ጀመርክ። መጻፍ ያነበብኩ እንቅልፍ ይዞኝ ሄዶ ነው። ፉ የዘድሮ ጋዜጠኛ ከመቼ ወዲህ ነው ማንበብ ጀመረው መጠየቅ እንጂ። ያው ያነቡም አሉ ማያነቡም አሉ። ብሬን ታመጣለህ? ብሬን አምጣ። የሶስት ወር ባንዴ ደሞዝ እንደተቀበልኩ ባንዴ ነው መከፍለው ጋሻዬ። ብሬ ነው መፈልገው። ባንዴ ከፍላለው ጋሻዬ። ደና ዋል ደና ዋል ተሰማለ እ ምን አሉ? አረ አይደለም ሱን ነው። ጋሻዬ ለከስከሶ ይማረፈ ነገር ነው።
በላቸው ይባላል ሊያገባው ስኗል ግን አሁንም ምስት ያፈላለገ ነው መጣቀ ምን ተፈቀደ ማለት ነው? አዎ አስቸኳይ ግጥ ነው ያው ሮቲን እንጂ ኮሚ ህግ ጥሰሽ መጥፎ ቦታ ገባሽ። የት? አይኔ ውስጥ መጣ ታይቻለ? አጥተካሰሱ ማለት መንግስት ሳይሆን እኔ ከቀጣሁሽ ስንት ልቀጣ? እኔ እኮ ግራ የሚገባኝ ነገር ለምንድን ነው መንጃ ፈቃድ ላይ ስልክ ቁጥር ማይጽፉት? ቢጠፋ እንዴት ሆነ ይገኛል? እቺ ስንት ልቀጣ? ብሩን ታዩና አራት ጋብሽ ይከለክናል? ተምሬ ነው መሲ መሲ ተመችልሽ? ሻይ በዳቦ ይሆንልህ? መቼ? እሱማ ሰልችቶኛል። ታዲያ ምን ይሆንልህ? ይገኝማ ገንፎ ነገር ከፈቶ እሷ ልጅ ስለያዘች እሷን አስገባት። ሰላም ብርሃን ሰላም ቤት ያላችሁን እርዱኝ ጤና ሞብኝ ነው። ስለመብራን ስለመቤቴ ልጄና ሞብኝ ነው። ኑሮ መወደዱ 100 ብር አራስሙን ይሞላል ሰማ? በስሱ ሁሉ ጊዜ ግን እንደዚህ ነው? ያው እንደዚህ ነው። እንትን አይደለም ማለት ታክሲ አይገኝም። አዎ እዛ ጋር ይሻላል። So why don't we go there? ከኔ ጋር ነው እንችላለን። እዚህ ጋር ይሻላል። ስልክ ይደውላል። አንድ ብር ነበር ዝርዝሩ። ደርሰኛ ሰን እሺ ስርሳን ዘሮ ሶስት ፍቅር በለና ሲፋጥቀው ያደከምኩበት ራት ካብዛል። ምን በእምነት ባላል የደከምኩበት ራት በላል። ሁለት ሳይት ለቀይ እኔ አገኛለሁ። ፍቅር ነው ስሙ። ከውጭ መጣ የመንግስት ሐኪም ቤት በነጻ ያገለገለች ነው። በዛ ላይ ጣቴን መቀርጠፌን አስረስታኛለች። በልጅነቴ ጠንቋ ጫልቱ ያሉኝ ልጅ እቺ ትሆን እንዴ? በድሉ ይባላል 2 ዲግሪ አለው ግን አሁንም ስራ ያፈላለገ ነው።
ሞባይሌ ጠፋ። የፍቅርም ቁጥር አብሮ ጠፋ ማለት ነው። ጥፍሬን ሊያመኝ ነው። ቀኔ ተበላሸ ማለት ነው። ጸጉራችሁን እያንጨበረራችሁ ስህተት መስራት ነው እንዴ ስራችሁ? አቶ ደርጉ ይባላሉ። እንዳብዛኛው የኛ ሀገር ባለ ስልጣን ስልጣናቸው በአግባቡ ነው የሚጠቀሙት። ስማ፣ በመስኖ ስለሚለው ማካባቢ ፕሮግራም ስራት ይባላል። መስኖ ቦታ ላይ ኳስ ስለሚጫወቱ ልጅ ሰርተ ተመጣለ። ጉድ እኮ ነህ፣ ጉድ እኮ ነህ። አሁን ደሞ ምን ሰርተ ነው የመጣው? አዲስ አበባ ውስጥ ስላለው እንቅስቃሴ ነው። እንቅስቃሴ? ሰዎች ፊት የሚቀርብ ነው ነው ወይስ እንደለመድከው ልማቱን የሚያደናቅፍ ነገር ነው የሰራው? አረ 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 ልትቀመጥ። ወንበር በስንት መከራ እንደሚገኝ አታውቅም? መከራና ስቃይ ስላለው እኮ ነው የተቀመጠ ለመነሳት የሚፈራው። የመጨረሻ ማስጠንቀቂያ እየሰጡኝ እሳቸውን በተሳተፉበት ዘገባ ነው ፊልሞችን አላግባብ አስተዋውቀሃል በሚል ሎጎር ካስም 11ኛ ሰዓት ላይ ነው ያለነው። ሲጀምር እግር ኳስ ኢትዮጵያ ውስጥ ቀይ ስጠት ነው። አትሳቃታት ጎልፍት አስቅም ኮህ ፎጫሪ ሞች ለሞጠረሻ ዶል ዶለ አልዶለ ግዜ ለኩለ ለወጣቱ የሚያስፈልገው እግር ኳስ ሳይሆን ፍቅርና ዳንስ ነው። ያኔ አገሪቷ ላይ ትንሳኤ ታያለ። በርግጥ በርግዝና እንደዛ አልወዛም እንዴ? ኳስ ለማሳደግ ሁሉ አመት ሙታገል አጋዚ ኦፕሬሽን ለራሱ እኮ 15 ደቂቃ ኦፕሬሽን የባህር በር ይመስል ለእግር ኳስ እንዲህ መንገብግብ ምንድነው? ያውም የሳት ቀለበት ውስጥ ላለ እግር ኳስ፣ ያውም እቶን ውስጥ ላለ እግር ኳስ። ሙን ፊደል አዳኝ ወስል ቃላት አስደጋግመኛለ። ጥንቃይ ነኝ እንዴ? ኳሱም ያድገው ሲነፋ ነው። ደግሞ ለምንድነው ርሱን ልማትና ጥፋት ያልከው? የሚመጡ ሰዎች ልማት እንጂ ጥፋት አይወዱም አላልኩም? ልማቱ ይሁን ጥፋቱ ግን እናጠፋዋለን። ከበላይ ያሉ ሰዎች ወንበር ስለሚወዱ ለመቀመጥ እንዳታስብ፣ እንዲች ብለህ እንዳታስብ፣ በጭራሽ ባይምሩህ እንዳይመጣብ፣ ይቺን ታክል እንዳታስብ። ከተማውም እድገቱን ህዝቡን መርመስመሱን ቀጥሏል። ሜዳዎቹም ለኮንዶሚኒየሞቹ መገበራቸውን እንደዛው። ከ2003 ዓመተ ምህረት ወዲህ እንኳን ከ16000 በላይ የጋራ መኖሪያ ቤቶች በከተማችን ላይ ተገንብተዋል። ከዚህም ከ75% በላይ የሚሆነው ቦታ የሚይዘው ሜዳዎቻችን ናቸው። ህፃናቱ ደግሞ የት እንጫወት እያሉ ይገኛሉ። ለዝርዝሩ በእምነት ንጉሴ ከአዲስ አበባ። ምን ትጠብቃለህ? የምን ነው ተባረሃል? አባው ተጣልተናል እንዴ? አትጣላን አላዩ ማለት ያ አላስተዋል። አውነስ አይቻለሁ። ስማ፣ የታክሲ ሾፌሮች ቀላል ጠግበዋል እንዴ? ትራፊክ ጠቅላላ ሱሴ ነው የሚመስላቸው ታውቃለህ? በሱስ እንኳን አትታማም። ትንሽ ሴታውል ነህ እንጂ በርግጥ እነሱም ይወዷል። ደሞ ብታይ ዛሬ ስፈልግ ስልክ ጥሪ አይቀበልም፣
እድሉ ጋር ስደውል ደሞ ከነጋ ላይ ይውትማል። አው ቀደም ታክሲ ሲሳፈር ሞባይልን ሌባ ወሰደ። ወይ አይ ሌባ ያንተንም ስልክ ስልክ ብሎ ይሰርቃሉ። ከሥራ ስለተባረርኩ ለታኛ ይልቅ አንተን ምን አርግ ብለው አባረሩ? ይልቅ ለምንድን ነው የፈለከኝ? ስለቤት ክራይ ከሆነ ራሳቸው ነግረውኛል። ስለቤት ክራይ ነው ምን አገባ? በምን ገርል ፍሬንድ እኮ አረገዘች። ቲ ገርል ፍሬንድ ያለችው ውጪ አይደለን? እንዴት አርገ ነው የምታስረግዛት? ምን እሷ ማሚስቴ ናት እኮ። እዚህ የምትመጣ አልፎ አልፎ ጸጉሯን እንኳን ባጭር የምትቆረጥ ለካ አላስተዋወኩ። እሷ እኮ አረገዘች በእናት እና ነገ ጽንሱን ለማሰረድ ቀጠሮ ይዘን አለቃዬ ደውሎ ነገ ግምገማ አላይለኝም እና ቀኑን ሙሉ ዛለች። ደግሞ ትንሽ ጽንሷ ከከፋ ሴቶች ትንሽ ሰበብ ነው የሚፈልጉት። ወልዶ አሉ ብትለኝ እናንተ ሄደ እንድታስወርድልኝ ነበር። አንድ ልጅ ማሳደግ ይከብዳል እንዴ? ትውለደው ታው እንጂ ቀለብም ይቆርጥ አይመስልም እንዴ? ትውለደ ይላል። አሁን ስንት ቀን ሆኖ? አለ እንጂ አንድ ወር ከሀያ ቀን ምናምን። አንድ ወር ከሀያ ቀን ነፍስ አውቋል ማለት እኮ ነው። ደግሞ ማስወረድ በሁሉም ሃይማኖቶች ኃጢአት ነው። ምን አገባ? እልቄ ቅሪላ ቅሪላ የምትለውን ተውና እኛ መስሪያ ቤት ማስታወቂያ ወጥቶላል። ሂድና ብላት፣ ገንዘብ ትስቃል። እናንተ መስሪያ ቤት ለመግባት ፖሊስ መሆን ያለብኝ መሰለኝ። በዛ ላይ ደሞዙ ከአምስት መቶ ብር ይበልጣል እንዴ? ቲፑስ እንዴ? ከአምስት ሺህ ይበልጣሉ። እናንተ ብቻ ናችሁ እንዴ ከታዋቂ ሰዎች ጋር የምትገናኙ? ስማ፣ በእኛ ስራ ውስጥ እኮ ከታዋቂ ሰዎች ጋር ብትል፣ ከባለስልጣናት ብትል፣ ከአርቲስቶች ጋር ብትል በቀን የምንገናኙ። ከፈለግኩ ገትረዋለሁ፣ ከፈለግኩ አሳልፈዋለሁ፣ የተበተብኝን ደግሞ ጣቢያ ልከዋለሁ። በቀን እልቅ ትሄድልኛለህ አትሄድልኝም? ነገ እሺ እንዳልኩ በምን እከሳለሁ እከሳለሁ። በቃ ማታ ኳስ ማየታችንም አይቀርም እኮ። እዴ ስማ፣ ለበልባችኋለሁ ዛሬ። ስራ ላይ ነኝ። ቆይ እሺ እሺ፣ በቃ ደውላል ደውላል። እንዴት ነሽ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማን አንችናል? እንዴት ነሽ አንቺ? እንዴት ነሽ? ምንድን ነው? ለእሑድ ቀጠሮ መቀበል ጀምር። ምነሽ አንድ ቀን እኮ ልረፍበት እንጂ ምን ወረፋ ነሳ እንዴ? አዎ ዶክተር፣ ሴቶቹ ብዙ ናቸው። ግማሹን ሸኝና ዋጋውን እጥፍ አድርግ። ዶክተር፣ አጥፊዋለሁ። እጥፊዋ እንደገና? አንቺ ማን ጠበቃለሽ? የድርጅቱ ነሽ የሴቶቹ? ምን እየሆንሽ ነው? ስሚ፣ ደንበኛ ይቀንሳል ብለሽ ሰግተሽ ከሆነ አትስኪ። ሴቶቹ ለማስወረድ እንጂ ለመውለድ አይደለም የሚያረግዙት። ይኸውልሽ፣ የእኔ መቤት፣ የእኔ በቀድሙ ሂሳብ ነው። እሺ። ኧረ እንዴት ነው?
አቤት ምልታዘስ ለናሶር ነበር ለናሶር ሁለታችሁ ናችሁ አይ እሷ የሺ ትባላለች የኮራባቸው ረዳነች ስራዋ ሰው መለየት ነው አንተ ስፖርት ጋዜጠኛ ነህ አይደል ከጠር ከሰው መስገባለ አሁን ነጭ አይችልም ወረፋ ብዙ ነው ባክሽ ተባበር ማን ይለም ለማመጣት ቆይሲ ዶክተር ስፖርት ሰላምየር ካወቀ ሊያስቀድም ይችላል በጣም ጥሩ እግዚአብሔር ይስጥልኝ ቴንኪው አንተ ከሆንክ የምትገብዘኝ የፈለግከው ቦታ መሄድ እንችላለን። እኔ እንኳን ብጋብዝሽ የሚሻይ በዳቦ ከዚያ ያል ይሁን። እንደውም እንደውም ከበላ ቆይቻለሁ። ቆስቁሸዋ ታዲያ እና ዶክተር ኮራባቸው ኮራባቸው ይባላል። ስራው ጽንስ ማቋረጥ ነው። ኮራባቸው አይደለም ስሙ። ኩራባቸው ሲሆን ወደፊት ሲያልፍልህ ምናምን ኩራባቸው ማለት ነው። የኔ ስም ኮራባቸው ነው። ኮራባቸው ኮራባቸው ሲሆን ኦሬዲ ቆርቷል ማለት ነው። አገኘ ያ እንደዛ ነው። እሺ ምን ልርዳ? እና ዶክተር ኮራባቸው ሴት ልጅ ሐሳቧን ለመቀየር ትንሽ ነገር ይበቃታል። በዛ ላይ እኔ አንድ ተራ ጋዜጠኛ ነኝ። ዛሬ ራሱ ያለ ፍቃድ ነው የቀረሁት። አንተ ስፖርት ጋዜጠኛ ነህ አይደል? ይሄ ለዝርዝሩ ምናምን ሲባል የምትቀርበው? እኔ ቴሌቪዥንም ላይ ሳይት አሳዝነኝ ነበር እንዴ? ምስኪን ነገር ነው። በአካል ደግሞ ይብስብሃል ልጅ። እዛ ቲቪ ፊት ከማቅረባችሁ በፊት ቅባት ምናምን ይቀባባችኋል እንዴ? አረ ካሜራው ነው ማለት ነው። አስታውስኩ። እሺ ካርድ አውጥለት ቀድሜ ይግባ። እኔ ምን ቆይ ለምንድን ነው ግን የማንቸስተርን ወሬ ስትወሩ ቀስቀዘ የምትሉት? የአርሰናል ቲፎዞ ናችሁ አይደል? እሱን ተወው። ስለ ቤንገር ስትወሩ እኮ ስለ አባታችሁ የምታወሩ እኮ ነው የምትመስሉት። ማን ነበር ስሙ ነው ያልከኝ? በእምነት ለዝርዝሩ በእምነት ፈጠን አድርግ። ወተት አለ? ኦ ቦላቸው ልኮ እንደምስ በልዬ አልኩ ወጣኝ። ዛሬ ምን ነካ? ወተት ትላለ ኮንዶም ትወስዳለ፣ ዳቦ ትላለ ኮንዶም ትወስዳለ፣ ሸቅጠን ትላለ ኮንዶም ትወስዳለ። ምን ላደርግ በልዬ? ምን ነው ዛሬ ቡና አረግብህ እንዴ? ኦ ቦልዬ እሺ አምጣው በቃ። ለአውድ ነገር ሞሽ ቀረ። ማለት እሱ መሰረት ትባላለች። አዲሷ የበላቸው ባለቤት ነች። ናቷ አውቃት ባለቤት ነች። መሰረት ትባላለች። ዛሬ ራት ተጋብዘን እንዴ ነው ይሄ ከብልከና? አዎ ስራ ፍለጋ እንደልክ ነግሬያት ነው። አዎ ቀንቶኛል። እንኳን ደስ አለ እንዴ ታዲያ እኔ መሰለ ዜና አትናገርም እንዴ አንተ? እኔ መሰለ ዜና ዛሬ አለምሽን ነው ማሳይሽ። እኔ ደክሞኛል ባርፍ ነው የሚሻለኝ።
እራት ልጋብዛችሁ ያለች ደክሞኛል ማለት ትላለህ እንዴ? እዬ በድሉ ምናምኑን አጋባብኝ። በድሉም ተጋብዟል እየጠበቀ ነው። The boss. Shit on fire right here. Rihanna, you sounding wonderful, baby. Yeah. ሰማ ከጫልቱ ያሉ ልጅ አትመስል። እኔ እንደዚህ አይነት ቀልድ አይመቸኝም። ኮንዶም ስንት ነው? 30 ብር። 30 ብር? ሰማ ከሷ ጋር ነው እንደታዱ። ለኔ ማስቲካ ገዛለ። እናንተ ምን እየገዛችሁ ነው? ለሱ ኮንዶም እና ሲጋራ፣ ለኔ ማስቲካ። ስማንጂ አባው በምንም አይነት ታምር መጠጥ የሚባል ነገር መጥመስ የለበትም። ካለበለዚያ ቺኬኖ አግኝቻት ነበር ስልኳ ስለጠፋብኝ ነው ምናምን ምናምን ይያለ ምሽታችንን በሮሮና በብሶት ነው የሚያደፈረሰው። ነገሩ ገና እንዲህ ብራ ሲጠጣ ድራሹ ነው እኮ። ምንም ነው ምንድነው? እ ዲግሪ ነው ዲግሪ ሌለዋለን እዚህ መተሰራ አልፈልግ ነው ግራስ ከምት ወደዛ ይቀመጣላ ምን እዚህ እንዲ አሁን ከዚህ ጋር የሚያድር ምናምን ምናምን ሰው አለ? እስኪ ተመልከቷት እቺ ምን ትመስላለች? ደሞ ምንድን ነው ያስታውቀው? ማኔ እና ዝም ብለሽ ምናምን ምናምን ታያለሽ እንዴ? ላፈርፈረል ገረድ መስል ምን ነው አንቺ እንዴ? ሸሚዜን ምናምን ለብሰሽ ምናምን ተኛለሽ እንዴ? በግዳ እንዴ ራስ ያረብስ ሌላው አርጊ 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 ቆይ በጣም ሰክረን ምናምን ምናምን ነበር እንዴ? ሰው ሁሉ ልትገድል ነበር። ሰው ልትገድል እንዴ? ነው ሰው ልገል ምናምን ምናምን ነው ነበር? በእናታ በእናታችሁ ስሙ፣ እዚህ ቤት ውስጥ ቺክ ማለት ምናምን እሷ ነች። እውነቴን ነው። ምን ያስቀጥል? ድሮ ምድረ ፋራ ሰብስቤ ያንቺ ደግሞ አንድ አለሽን ስልሽ ከእነሱ ጋር ተቀላቅለሽ ለቅጭ ፈረንጅ ለማትነካ
በእናት አጭ ፈስተፍሱ ቺካለች የታለች ማለት ስልኬ ስለጠፋና ቀዳሚ ስለምትሄድ እንጂ አግኝቻታለሁ ይሄን ምናምን ምናምን ማስተውሳለሁ ታሪቱን ነው የረሳው ጸቡ ምናምን ምናምን እንዴት እንደተጀመረ ምናምን ባኔ ነው ባኔ ማለት እኔ እናንተ የደነሰ ባሪ ነው የማማ የኔ ስማ በድሉ ዘመድ አለው እንዴ ምን ዘመድ አለው ይሄ ነጠላ እኔ ችኩል ለፉበት ታራይ መስለኝ ነው እየተጨቃጨቁ ነው ስሚያንቺ ምን ያረክሽ ነው እዚህ መታቸው በሙሉ አሜሪካ ሊሄድ እኔና እሷ ደግሞ ቪዛ የመጣ ነበር እያ እየተጠይቃለ እንዴ አንተን ማን ጠየቀ? ህፃን ህፃን አንተ እንዴ ታዲያ እንዴት ነው ሰው ልገል ምናምን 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 የነበረው ባጩዋት ነው እሪኮ ነው ያልከው አይ የጮኩት እኮ ፈርቼ ምናምን ምናምን አይደለም የተከለከለ ቦታ ጭምቅ አርጎ ስለያዘኝ ነው ከዛ በኋላ ግን እንዴ ነው ቀጠቀጥኩት ምናምን አይደል ወገርኩት ምናምን አይደል የለም ራስን ሳትክ ታዲያ እንዴት እዚህ ምናምን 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 ለመጣቻለ ሆስፒታል ሙሳዱ አይደለም ሆስፒታል አይደለም ሆስፒታል ምናምን አይደለም ሆቴል ሆቴል አይሻልም ማን ይከፈለው እንዴ? ምን ይለኛ? ኖ በፍጹም አንቺ ማን መከፈል ምናምን ምናምን የለብሽ። ቃውንማ ተከፍሏል። በዛ ላይ በኔ እናንተ መሃል ገንዘብ ምናምን መነሳት አለ? ገንዘብ ምንም ለምዶ መነሳት ምናምን ምናምን የለብሽ። ትላንትና ተዋውቀን እንደዛማ ምናምን ከሆነ ቁርስ ምናምን ምናምን ጋብዥኛ። ቤባ አንቺስ ምንድን ነው የምትይው? ውሸታም ሰው የዘመኑ ፍቆሽ በሙሉ ውሸት ነው የምትጠሙ። የታሪያ ለምንድን ነው ሀብታም የምትወዱ? ጣትን ዛሬው ነው ታዩሽ። እኔ ጋር አንድ 700 ብር አለ ላካፍ። 7 ብር አለ ለጤና ጣቢያ ይበቃኛል። አታስነጥሽዋ አይቀጣኝም ብለሽ ነው? ሁለት ቁጥር
በስማ ቀን የተስተካከለ ህክምና ማያስፈልገኝ ሩይስ ፋለ መድሃል ያለ ነገር ምን አጠፋ? አይ ምንም አላጠፉም አባ ይፍቱ ይልሎት ቢል ምን ነው ልጅ? ይሄን ያህል በታክሲያኑ ሩቁ ሆኖ ነው ለምን አትመጣ? ያው እሱ እዚህ ያለንበት እየመጣ አይደል? አሎ አብ ቆይ ለምን ትበጠብጠኛለህ? እኔ ንሳል እዚህ ጋር ማስተዛጋጅ እኔ ጠበል ረጭ መሄዴ ነው። ልጅቷን እኮ አገኘዋት ከቅድሙ ብር እኮ እንድታካፍለኝ ነበር። አሁን ሩቅ ቦታ ነው ያለሁት፣ በዛ ላይ ስራ ላይ ነኝ። ወይም ለበድሉ ደውልለትና ከሱ ሰጥ። የበድሉ እኮ ስልኩ አይሰራ። በቃ ላገኛትና ወይ ትመጣለህ አብረኑን እንጠብቅ። ዋው I love this song. Yeah, I'm better than old. That's it. I know Zafan. You can take a damn in on me, Dad. I'm still in a garden. I'm not going to. ውሸት ውሸታም ሰው በጣም ነው የምጠላው። ችግር አለ እንዴ? በጣም ተጨናንቀሃል። በላቸው እመጣለሁ ብሎኝ ነበር። የሆነ ነገርማ በጣም እያሳሰበ ነው። ምንድን ነው የምታስበው? ሁለት ነገር። አንደኛው እዚህ ከኔ ጋር መሆንሽን አላማኩ። ሁለተኛው ምንም አላስኩ። ምን? እዚህ የሚከፈል ገንዘብ አላስኩ። ታዲያ ምን ችግር አለ? እኔ ጋባዥ ሆናለሁ። ሌላ ምን አማራጭ? ሃይ ብሮ። አንቺ እንደወጣሽ መቅረት ጀመርሽ ማለት ነው? ስሚ፣ ለማንኛውም ሰውዬሽ ዳያስፖራ ሊሆን ስለሚችል እዛ ሄደሽ እንድታፈላልጊው ለቅዳሜ ትኬት ቆርጬልሻለሁ። አሁን ያስመሸኝ ማን ሆነ ነው? አገኘሁት እንዳትይ። የአዲስ አበባ ህዝብ 4 ሚሊዮን አልፏል ያሉት ውሸታቸውን ነው። እንዴት ከ4 ሚሊዮን ሰው ውስጥ አንድ ሰው እየተፈልጎ ይገኛል? ኮከብ ነው። ይልቃውን ዜና አታቀጥልብኝ። ለመሆኑ የት ናችሁ? እንዲህ ልብሽን ያጠፋውን ሰውዬማ ማግኘት እፈልጋለሁ። ነው እሱን አስፈቅጅም። ሌላ ቀን። አንቺ ፍቃጅ እንጂ እሱ ችግር የለውም። አንቺን ያገኘው አንድ ሰው እንዴ? አይሆንም አልኩ። አይሆንም ነው በቃ። ባይሆን በኋላ ደውልልህና ያለውበት ቦታ ነግራለሁ። እሺ ስባለ ይመጡ ስለናብ ነው አባከተ ያለ ነው እኮ። አንደኛው ክፍለ ዘመን ላይ በቃ ይጣላሉ። እሱም አይጠረጥሩ እኛ ማንናገር ተገላገል። በቃ ስባ ጫፉ ምናምን ቆጥቼ ሄደን ቀውጥ ምናምን ነው እናደርገው። እሺ እናታ፣ አንተ ደግሞ ምናምን እንተውኛ። መቼ ነው ደግሞ ምናምን ያልኩ? ይሄ አሁን ያካል በቃ። አንተ ደግሞ ምናምን አለ ያክል ሌላ ችግር ምናምን አትፍታ። ምናምን እ በምኔ
ብራዘር ሊያገኝ ፈልጓል። አሁን ራሱ ካልመጣው ሲለኝ ተጫጭቀን ያስቀረውት። ታዳም ችግራለ ለምን አይመጣም? አይ ብቻችን መሆናችን ተስማምቶኛል። ወንድምሽ እዚህ ነው የሚኖረው? ኮራባቾ ይባላል። ዶክተር ነው። ፒያሳ ራዳ ህንጻ ለፍ ብሎ ትንሽ ክሊኒክ አለችው። ምን አይነት ልጅ ነው? ወፍራም አይኑ ትላልቅ። የቱ ጋር ነው ያልሽ? ፒያሳ ራዳ ህንጻን ታውቃለህ? አዎ። ከሱ አለፍ ስትል ትንሽ ክሊኒክ አለች። ወፍራም አይኑ ትላልቅ? አይኑ ትላልቅ። አዎ። ወንድማሱ ከሆነ መጣላታችን ግልጽና ግልጽ ነው። ስለዚህ ወነቱን መናገር አለብኝ። አለበለዚያ ቀኔ ተበላሸ ማለት ነው። ኦኬ። መጣ። ሄሎ በሌ። ለኔ እኮ ወንድሟን ያስወረደልኝ። እንዴ? አንተ ማርገዘ ነበር እንዴ? ለምን ትቀልዳለህ? ትላንት ያንተን ገርል ፍሬንድ እንዴት አወቅ? ወፍራም አይኑ ትልልቅ ምናምን ብላ ነው ሳለችልኝ። ኢትዮጵያ ውስጥ ያለ ሀብታምና ዶክተር በሙሉ እኮ ወፍራም እና አይኑ ትልልቅ ነው። እሱ መሆኑን እንዴት እርግጠኛው? አራዳ ህንጻ አጠገብ ሌላ ክሊኒክ የለም? እኔ ወይስ ቢሆን ምን ችግር አለ? እኔ ዋሽቻለሁ። የኔ ሚስት ናችሁ ብዬ ዋሽቻለሁ። ከዚህ ሁሉ ሰው እንዴት ነው አንተን የሚያስታውሰው? ጋዜጠኛ መሆኔን ሳይቀር ስሜን ሳይቀር ነው የነገርኩት። በቃ እሺ፣ ያስወረደችው የኔ ፍቅረኛ እንደሆነች ነገራት። እሺ፣ ና እንንገራት። አሁንም አይሆንም። ነገ ደግሞ ወንድሟ ስሞኑን አረጋግጥ። ስሞኑን ካረጋገጥክ በኋላ ቀስ ብለን እንነግራታለን። ሰላም ነው? ሰላም ነው። ሰዓት የምትባል ልጅ አለች? ሰዓት የምትባል እስቲ ቶይ ዶንስ ቆንጆ ቀይ ድስ የምትል የሆነች ሞዛዛ ነገር። እዚህ ሰዓት የምትባል አለች? ለቀኝ። እርግጠኛ ነህ? እሺ በእናትህ የትኛው ላውንደሪ ነው ምናምን ያለችው? የትኛው ላውንደሪ? የቲቪውን አሰራው ፈልጊ ብር ቲቪውን? አዎ። ለምን? ያው ሰው ቲቪውን ሸጦ ሬዲዮ ምናምን ምናምን በሚገዛበት ዘመን አንተ ቲቪውን ላሰራው ነው ምናምን ምናምን ትላለህ እንዴ? ቆይ ለምን? የሳሙና ማስታወቂያና ስብሰባ ለማየት? በል አርፈ ተቀመጥ። ቲቪውን ላሰራው ነው ምናምን ምናምን ይላል እንዴ? ስማ ምን ግርም እንደሚለኝ ምናምን ምናምን ታውቃለህ? ጋዜጠኞች ይሄንን ቲሸርት፣ ዘፋኞች ደግሞ ያ ቦሳዬ ምናምን ቲሸርት የሚለው እሱን ታነቅሳችሁታል እንዴ? አሁን አንተ እኔ ሰውየው ራሱ ነው ታውቆኛል ያልኩ የነገርኩ ቀልድ ቀልዳለህ። ይወቃ ይው አውቆ ምናምን የሆነ አካብዳለሁ ምናምን ምናምን የሚል ከሆነ በዚህ አዳክሜ በዚህ ነው የምጨርሰው። እሷስ አልፈልግም ማለት እሷ በዚህ አዳክሜ በዚህ ነው የምጨርሰው። ህዝቡን እንዳለ እኮ አዳክ መጨረስኩ። አንተ ፋራ ነህ እንዴ? 21ኛው ክፍለ ዘመን ላይ እኮ ነው ያለው። ፍሬንድ ለእንጀራ ምናምን ወጥ ሰርተናል። ስማ ሳንቲም ምናምን ኪያስክ ስጣቸው እስኪ። ሳንቲም ምናምን ምናምን ስጣቸው። ወጣት ነው፣ ጉልበት አለው፣ ጎረምሳ ነው፣ ሰርቶ አይበላ። እነዚህ አይደሉ እንዴ ማል ፒያሳ ላይ ዘይትና በርበሬ እየጠበሱብን የኦዞን ሌየርን የሚያሳሱት? ጻው ሚጣፍሰኛ አንሰኝ። የሚገርመው ደግሞ ያንተ ነው። ካንተ በላይ ለዘነጡ ልጆች ሳንቲም ምናምን ስት ከምትለይ ንቅሳትን አትቀይርም? ንቅሳታ ለማይ ችጋራ ሰርታ አበላ።
እንዴት ነሽ? ሄሎ። አይ ፍቅር። እንዴት ነሽ? ወጣሽ ደረሽ? በቃ በጣም አምስቴክ መጣች። መጣች። ስማ ዛሬ እንደምንም ምንም ብላይ ብለ ጨርስ። ከማን አገኘሽ? ተዘብራል ቆላ አላልከኝ ነበር? አሁን ማስተካከል ይጨርሱ። ደስ ይላል። ማጭሽ? አንቺም ለኔ ብለሽ ስጦታ ልትሰጪ ከጨረቃ አናት ውበት እምትልጪ እኔ ደጋሳብ ይቶኛለሽ። ሰማዩ ጨልሞ መልሶ እስኪነጋ የኔ ልብ ይጓዛል አንቺ አንቺን ፍለጋ። እኔ እንደ ጌትነት ውበት አልፈልግም ውበትም ፈገግታም ድምቀትም አውቃለሁ አንቺ ጋር ከተመው እንዳሉ መልኬ ምን መምሰሉን በሐሳብ እየሳሉ እስከዛው ማን ያቃል ገለይና ገላሽ ከማን እንደሚሉ ከማን እንደሚያዙ። አይቶ አይቶ ምንድነው ይታልች ይታልች? እኔም እኮ አልወድም አባሪያት አንቺ ሄዳለሽ በቃ ሄደች። ኮራባቸው ምናም የሚባለውን እንዴት ማወቅ ይቻላል? ሱጣጠል እኛ ቀር መንደር ሰራን ብለን ለመምን እንደውልለታለን በመምን ደግሞ ፍቅር ደውላ እንደተራው አደርጋለ አለቀ። ለነገሩ ነተን ወፍራ ምናምና አይነ ተልቅ ምናምን ስለሆነ መገመት አያቀል። ይሄ ምናምን የምትለውን ነገር ለመጨረሻ ጊዜ ነው ማስተነቀቅ ታቆማለሽ? ስማ በማስፈራራት ምንም የሚፈጠር ምናምን ነገር የለም። እሺ እንግዲህ ግን አተሳተናቸው አንድ ቀን አይቀር አራልሆነም እ? ይሄው በቃ 30 ደቂቃ መጣን ጨርሰናል። ባይ የታጠቁና ደለሽ በቃ ቆልፊና ምን ቆመ ተራጭ ነገር ይለው ቆልፊና ቆልፍልሽ ያሳል አዛ ሰው ይወራሱ ነው ምን አለበት እኔ ምን እንደበላቸው ተሽፋፍኝ በመጡ በቃ ቀኔ ተበላሽ ማለት ነው።
ሬስ አልመጣም እንዴ? ቆቃ አንተ ማይ ትደል አጫውተን ይያት ነው ተጨቃጨቁት ተጨቃጨቁ እንዴ ተጫውተን አይደል? ቀላል እንዴ ወልጭ ስንት ሰው ነው በቀን ጊዜ ማስተናገድ? ከልክ እስከ ደቂቅ እኮ ነው ሰው የሚያቀ። በዚህ ላይ ደግሞ እየሰለልኩት እኮ ነው ሰው። እንግዲህ ችግር ለስራ ስለ ስለሆነ ካለ ወዲያ ነው የምትለው። ኖ እንደዚህ አይነት ቀልድ ነው። ዛሬና ነገ ትተናናላችሁ ከነገ ወዲያ ትያለሽ። ምን ሆነሽ እንደዚህ ምትይ? ምንም ማጥ ሶስተኛው ሰው በዚህ ጉዳይ መቆጣት ይችላል። ያሰብሽ ሻው ምንድን ነው የሚሻለው? ፍቃድ ሳውቀናም አቻኩለን ከዚህ ቤት ይዘነው ነው። አዎ ምንም ሳይለይ አራኒ ነው መለየት ያለበት ተወናት። ቆይ እስከዛሬ ያከኝ ነገር በሙሉ ሳልልኩ ነው ያለው አይደለ? ቆይ ምን አለብኝ ትንሽ ነገር ታደርግልኝ? የቱ ነው ትንሽ ነገር? የትምህርት ቤት ጉዳይ እኮ ነው። ተፈር ካለ ሜካፕ ነገር አላችሁ እንዴ? አሃ ትንሽ ነገር ማለት ነው። ምን ነው ወጥቷል? ፍቅር ታዲያ መቼ ምናምን ለመሄድ አሰብሽ? አንድ ሁለት ቀን አብራችሁ አሳልፋችሁ ከነገ ወዲያ ትሄጃለሽ ብያት አይደል? ሌላም ወጪ አንጥላ ቁጭ አለች። እንግዲህ ዛሬና ነገ እንትናሉና ከነገ ወዲያ ማብራት ነው አይደል? ለምን ከፍቅር ጋር ሁለት ቀን አይደለም ሁለት ሰዓት እንኳን ቆይቶ ሲውል ቢገባ ምንም አይቆጭም። ታዲያ እንደዚህ ምናምን ለምን አናደርገው? ለምን በድምጽ ብልጫ ምናምን አናደርገው? አዎ ምን ነው ተንቀሳቀሽ? አንቺ ማደም ሰመስተታችሁ እኛ ሶስታችሁ እያ ይፋሳ እንግዲህ ወል ምን ሰጣው ድምጽ ፍቅር ትሄድ አትሄድም? ትሄድ ማለት ገብቷል? ትምህርቷን ትማር፣ ህይወቷን ታስተካክል ማለት እ ገብቷል በቅ እሺ። ፍቅር ትሄድ የምትሉ እጃችን ወደ ላይ። ምን እየሆንክ ነው? አትጥፋ በእናትህ። አረ እየመጣ ጫውተኝ እንዴ? ቆይ ይወረል። ቻው ቻው ቻው። ደቢ በግልኝ። አይ በግልኝ ወብረ አይ ምን ያለ ነው? ሰላም ነው ዶክተር ሰፋ?
እኔ በየሺ ምክንያት መቅለል ላይ ነውላለሁ አንተ ስልክ ትለዋወጣለህ ለየሺ የሚው መፍቴ በድሉ ያጣ ደሞ ቅሌትና ብድር ብርቃችን ነው በጣም አሪፍ ምናምን ምናምን ማሳመጣለ የሺን እና ገታት ልትልልኝ ኦፍ ኮርስ ለማናገታት የሺ መታገት ለኔም ለበላቸውም ይጣቀማል የሺ ለኮራባቸው ሰዓት ነገረውና ኮራባቸው እኔ ለዝርዝሩ በእምነት መሆነኝ ሳቅ በፊት እነቱን ለፍቅር መናገር ይችላል በላቸው ደግሞ ያው አዲሱ ባለቤቱ ያደርጋታል ምን አሪፍ ሐሳብ እንዳሰበሰው ደረት እንትነፋል እንግዲህ አንቺ ሰው ተጋላለ እሺ ያዳክምሽ እሺ ብጨርስሽ አይዞሽ ቆንጆ ነሽ ጫፍሽ ላይ ነው እንዳትነካኝ ሪ ነው ምለው እንዳትነካት አንተ በእምነት ነህ አይደል አረ በላቸው ነው ማለቴ በበላቸው ድፋቸው ግደላቸው ጨርሳቸው ምናምን ነው በቃ ዝም ካላልሽ ይጨርስሻል እሺ በላቸው አንተ ምንም እኮ ካንተ ጋር መስራት አይቻልም እኮ ታዲያሽ ነው ደግሞ ማጥቶ ምን አደረከኝ ስማ እኔ ነገር ያስጨነቀኝ ነው ላውቀው እንዴ እንዴ ምን ነው አውልቆ አልኩን ለሁልቆ ስለ አራከኝ መቻልከኝ አራከኝ አራከኝ ቆንጆ እንዴት ጨንቃል መሰለሽ እስካሁን ድረስ ሳንተዋወቃል በድሉ ባላለሁ የበላቸው ጓደኛ ነኝ ቆይ ለምንድን ነው ያገታችሁ ጠለፈ ነው አይደለም ጠለፈ አይደለም አስገድዶ መድፈርም አይደለም ሀገር ክደት አይደለም ፖለቲካ ነው እስቲ ዝም በል የሴት ልጅ ጥቃት ነው እንዴ ዝም በል ቆንጆ መስከውኩ ታምቦጎበክ ኩንዲ ለታሲዘን ነው ከሳት አይዞሽ ይሄ ቆንጆ ምንም አትሆንሽ እንጂ እንደዚህ የሁለት ግንባታ ፕሮጀክት ሳይቶች ለበርካታ ሰዎች ለሻርጅና ተርችሏል እስካሁን ከ410000 ከተማውም እድገቱን ህዝቡም መርመር ሜዳዎቹም ለኮንዶሚኒየሞቹ መገበራቸውን እንደዛው
ይበቃል፣ ተነስ። አየሁ አይደለ ወንበር? ከበላይ ያሉት ሰዎች በምን እንደሆነ ሊገባኝ ባልቻለ ምክንያት ያንተ ለማታደና ቃፊ ዘገባ ወደውታል። ስለዚህ ስራ መቀጠል ትችላለህ። ደግሞ ሄደህ የለመድከውን አይነት ቀፋፊ ዘገባ ይዘናል። ደሞዝ ተለቋል፣ ጨርሻለሁ። ይችላል ደግሞስ በፊት አንጨብራችሁ ነበር፣ አሁን ተላይታችሁ መሳሳት ጀመራችሁ። ይጣ ወይ አንተ ኮል መጀመሪያ ማለት ምናምን ይሄ ሰው መስሎሻል እንዴ? ሰው እኮ አይደለም። አሁን በአርብ ቀን በጾም ቀን ስጋ ይገዛል እንዴ? የራሴ ገንዘብ ስለሆነ እኮ ነው። እሱ ገንዘብ ቢሆን ይሄን ቲማቲም ነበር ገዝቶ የሚመጣው። አንተ ከመቼ ጀምሮ ነው መጾም ምናምን ነው የጀመርከው? ነው ወይስ የሽን ስላየ ነው ጾም ምናምን የምትመስለው? ስማ እሺ፣ ይመለስ ለምን ማለት ነው? እናችን ለመሰለች ልጅ በሱ ምናምን ልንበጣበጣ? ለአንተ ሁልጊዜ መበጥበጥ ስለምትወድ ነው እንጂ አሁን በጥብጥ አልኩ። ወጣኝ ወይ? እሺ ለበጥብጥ ወይ ንገረኝ፣ ልበጥብጥ ወይ? ልበጥብጥ ወይ? አልጠጣውም ምናምን እንዴ? እንዳትጨርሱብኝ። አንተ መበጥበጥ ትችልበት የለም? ለምን ለራስህ አትበጥበጥ? ስሚ እሺ፣ እንዴት ነው ግን በላቸው? በምን ምናምን ሊመስልሽ የቻለው? በአንገት አብሉና በእምነት አድርጉት አለ። የራሴ ነው እንዴ? አንድ አይነት ስለገዛ ነው የራሴ ነው። በድልስ የለም? ምን ነው አንቺ እንደ ፋራ ዘፋኝና እንደ ፋራ ራፐር አንገቴ ላይ ደግሞ ሰንሰለት ምናምን አድርጌ ልዙል እንዴ? ድሮ ላረኩት ራሱ እንዴት መሰለሽ የሚቆጭኝ የሚያንገበግበኝ። ይኸው ከነ ጉዴ ተያዝኩኝ። ወይ ለሷ ወይ ለሱ አሽቻለሁ። በቃ ቀኔ መበላሸቱ ነው።
አሁን እደውልልሻለሁ። በእምኔ ሳይመጣ ቶሎ ከዚህ ውጣ። ለዚህ ነው ያከታችሁ? አሃ እሺ እገልሻለሁ ምናምን ምናምን ስልሽ ሁለት መስለሽ እንዴ? እኔ እሺ ቁርጭ እንኳን ገድ ይያለቀ እንደውም አንቺ ሽካርሽኝ ተገባሻል። ማድረግ ፈልጋችሁ ለምን እንዲ ማድረግ ፈልጋችሁ ለምን እንዲ ማድረግ ፈልጋችሁ? ያው ለቀልድ ተጀመረ ነው ከዛ ያው የመርጆ ነው ይተ ያው ከቁጥጥራችን እጪ ምናምን ነው ስራቹ በሙሉ እኔ ማቀል ነበር ማለት ያው ሳይበዛ ለምሳሌ ገንዘብ የጠየቀኝ ጊዜ ሩቅ ቦታ ነው ያልኩ ውሸቴን። በረኛው ሰላም ነው? ስማ ፍቅረን አገኛትኩ። አሁን ገንዘብ ሊጠይቀኝ ደውሎልኝ ነበር ቀጥሯታል። እንዴ አሁን ደውሎልኝ ነበር እኔ ሩቅ ቦታ ነው ያለሁት ብየዋለሁ። ገንዘብ ከጠየቀ የለኝም ማለት እንዴት ነው? ለበእምኔ ገንዘብ የለኝም ምናምን ምናምን የምለው? ስማ በረኛው ሐሳቡን ያመጣ ነው እንቀልድ ምናምን ምናምን ብለን ነው እንጂ እንግደን ምናምን ምናምን ብለን አይደለም። በቃ ባይሆን እንግዲህ ስልኬ ምናምን ላጥፋ። ጺም ሲያድግ ነው የሚያምርብህ ያልኩ ማውቄ። አሃ ጺሙ ሲያድግ ምናምን ነው የሚያምርብህ? ስለተ ደሞ እንዴ አይደል የሚያምርበት? ጺሙ ሲያድግ ነው የሚያምርበት። እንዴት ነው ሲያድግ የሚያምርበት? ጺሙ ሲያድግ ነው እንደዚህ ቡፍ ሲል እንዴት ነው ቡፍ ሲባል የሚያምርበት? አታውም እንዴ አሁን እንደዚህ እንደዚህ ተፈቅፍቆ ትልጫው ነው ምናምን ምናምን ይሄድ ነው ምናምን ለምን አታስብ? ለምን ይሄኛው ላተ ማይናል አይደለም ጺሙ የሚያምርበት እንጂ ቡፍ ሲል በፊት ዙፍ ሌላስ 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 ያው እኔ የፍቅርን ቤት ማቀው ድሮ እኔ ግን ለምን የፍቅርን ቤት በፊት ቀድሜ ምናምን ምናምን አላቀው ነበር? አንተ ቀድሜ ምናምን ታቀው ነበር? እኔ አይደለሁ ሌላ እና በፊት ምናምን ካወቀው ምናምን ለምን አልነገርከኝም ነበር? እኔ አይደለሁ ያሳየው ትላንት ነው ያለው እንዴ ያሳየው? እኔ ቀድሜ ከዚህ በፊት አውቀዋለሁ ምናምን ምናምን መቼ ትላንትና ማለት ቀድም ብሎ እንዴ ያሳየው ምናምን ታቀው? ቆይ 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 ኩራባቸው ወንድማሞን ታቀ ነበር ለምን? እኔ ግን ኮራባቸው ወንድማ ምናምን ምናምን መሆኑን አላውቅም። እና ሶር ደሴላ ከጆን ብለ ነው ሆን ብለ ነው ሆን ብለ ነው ሶር ጋር ያርሱ ሶር እንጂ ነው እንዴት ነው ቆይ ሶስት ሞዳቸው ሰዎችን ነው በአንድ ቀን ያጣሁት። ወጡልኝ በሚን እንዴ አይነት ነገር አንተ ላይ ማለት ወጡልኝ አይናችሁን ነው የታልፈልግም ወጡልኝ ስማ በሚን በኋላ ምናምን ምናምን ደውልልኝ። ያላችሁኝ ለማናችሁ ድርጅቷም የበላችሁ ቱ ግን በእምነት የትና መቼ ነው ሲወደኝ ያያችሁት? አሁን ራስ እኮ እናንተ ናችሁ የመጣችሁት። አይ ይመጣል ምናምን አው ስላንጋ አው እኔ አሁን ሄደ ከቻለ ዘኝ የት ማለት ነው የት ከዚህ ሳትወጣ በቅጽበት ይዘነው እንምጣ። እንዴት አድርገን ነው በቅጽበት ይዘነው እንመጣ? እየሮጥን ነው እየሮጥን ፊልም ነው እንደምንሰራው።
በእናታችሁ እኔ አልቻልኩም። ቆዩ ጠብቁኝ። ነገ ከምቀጣህን ይኸው እየጠበቅን ምናምን አይደል እንዴ? ከምትሸኘን በእናት የፍቅር ጉዳይ ነው ተባበል። እሺ ነኝ በቃ ቢደረ ነው። እሺ ያ በዚህ ምናምን ምናምን እሺ ከታ አንተ አመጣም እንዴ? እግዚአብሔር ይስጥልኝ ነው ሲል ቴንክ ዩ በጣም እግዚአብሔር ይስጥልኝ። ቆም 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 ምንም አልሆነም። ምንም ባልን ምንም አልሆነም። ምንም ስላልሆነ እኮ ነው። አንተ ዝም ብለህ ታዋለህ እንዴ? ሄድ እንጂ ሮጬ ምናምን ልከታተለው። ሆስፒታል በቃ አልፈልግም። እሷ ጋር ውሰዱኝ፣ እሷ ጋር ውሰዱ። ገላል ያልኩትን እንዳትረሳ። አኬ ገላል ያልኩትን እንዳትረሳ። ልጅ መግደልማ ልማድ ነው። እሺ ስማ፣ በዚህ አዳክም በዚህ ነው። እሺ መጨረስ። አረ እውነትህን እኮ ነው። ከምንጩ ማድረግ ነው የሚሻለው። ሰውት ላይ የቤቱ አነሰህና ቢሮ ያድረስ መጥተህ እንዳራጣ በዳሪ ደረጃ ላይ ቁጭ ብለህ ተጠብቀኛል እ ምን ፈልገህ? የሆነ ምሳሌ ሰምቼ መፍትሄ ከሆነ ብዬ ልነግርህ ነው የመጣሁት። ለምሳሌ ነው የመጣሁ? አይ ለፍቅር ነው። አይ ሱንቶ ምሳሌው ሻለ እ ጓደኛዬን ገንዘብ እንዲያበድረው ጠየቀውና ጓደኛዬን አላበድርም አለ። ጓደኛዬን ለምን ለጓደኛዬ ገንዘብ አታበድረውም ስለው ጓደኛዬ ለጓደኛዬ ገንዘብ አበድሬ ጓደኛዬ ከልክሎኝ በኋላ ከምናደድ ጓደኛዬን አላበድርም ብዬው ጓደኛዬ ቢናደድ ይሻላል አለኝ። አንዳንዴ ሳስበው ጓደኛዬ ትክክል ነው። ስለዚህ እኔም በወዴ ነገር ይዤ ብቻዬን ከምከነከል ልንገርህና አብረን እናስብበት ብዬ ነው። ምንድን ነው ያወራው? ገብቷል የምታወራው ነገር? ምሳሌ የሚባለው እኮ ነገር ለማቅረብ ነው። አወሳሰብኩ እኮ ጭራሽ። አሁን የምትፈልገውን ግልጽ ባለ አማርኛ ነገር። ልጅ ያስወረደችው የበላቸው ገርል ፍሬንድ እንደሆነች ፍቅር ነግራለች። ያው የቀረው አንድ ነገር ፍቅርን እኔ በፍቅር ስለማፈቅራትና ፍቅርም እኔን በፍቅር ስለምትወደኝ በእኔና በፍቅር ፍቅር መሃል ገብተህ ፍቅራችንን አታበላሽ። ፍቅራችሁን ባበላሽው ያው የፍቅር አምላክ ፍቅር ይነሳል። እስቲ አስብበታል። ጋዜጠኛ ፍቅር ሰሚ እንጂ
ከልጅነቴ ጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅም። እኔም በሰዎች ጨክኜ አላውቅም። ይመስለኛል እድለኛ ሳልሆን አልቀርም። በእምነት እባላለሁ። ከፍቅር ጋር አብረን መኖር ጀምረናል። ቀኔም ተስተካክሏል። ሰኞ ማክሰኞ ከሮብ ከሐሙስ ከአርብ ከቅዳሜ ከሁሉም ቀናት እኛን ደስ የሚለን ጉርለን ሌሊት እንደምን አደርክ? ደህና አደሩ ጋሻዬ። እግዚአብሔር ይመስገን። የቤት ኪራይ ሁለት ወር ከሀያ ቀን ነቀረህ ላስታውሰው ብዬ ነው። እና ዘነጋ ትናንትም ነግሬህ ነበረ እና አትረሳው ብዬ ነው። ይቅርታ። ሰላም ዋል። አስማት ምናምን ላሳየ እንዴ? አስማት ምናምን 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 አትቀርም አልቅ መምናት ብ አሳይ ችላለ ስስ አስማት ከምግባችን የተረፈ ዳቦ ወደ ድንጋይ ልገኝ ነው። ሀገር ገሽቶ መሮጥ ስለሚቻል ደግሞ ገጨ መቀጥቀጥ ስለሚቻል